እግዚአብሔር አምላክ የምንጸልየውን ነገር ሁሉ እንደሚመልስልን ሲነግረን እናንተ አባት ሆናችሁ ልጁ ዳቦ ቢለምነው ድንጋይ የሚሰጠው አለ እግዚአብሔር አምላክ የምንለምነውን በጎ ነገር እንደሚሰጠን ሲነግረን የነገረን እኔ ከነዚህ ይልቅ እንዴት ቸር አልሆንም ብሎ ነው የነገረን ኢዮብ ያ ሁሉ ሲደርስበት ታርጌት የተደረገው ከእግዚአብሔር ጋር ያለው ህብረት ነው የነበረው ስለዚህ ኦኬ ኃጢአት አደረጋችሁ ወይኔ ጌታ ኢየሱስ አንተ በመስቀል ላይ ደምህን ባታፈስልኝ ኑሮ ባታድነኝ እንዲስወድቅ እንዲስዝል እሱ ባይኖረኝ እኮ ከእንግዲህ በኋላ እግዚአብሔርን ስም አልጠራም ነበር ግን ጌታ ይመስገን መድኃኒት አለኝ ጠበቃ አለኝ ዋስ አለኝ ኢየሱስ ብዬ በእንባ በፍቅሩ ስነድ ቢያይ ሰይጣን እኔን የሚጥልበት ስፍራ ያጣል ሃሌሉያ ጌታ ኢየሱስ በመንፈስ ቅዱስ ኃይል በመካከላችን አለ ይፈውሳል አሜን ያድናል አሜን ይታደጋል አሜን ጌታ ስሙ ይባረክ አሜን ጌታ ሆይ ልባችን ላንተ ከፍተናል አሜን ልባችን ላንተ እምነት ከፍተናል አሜን በመካከላችን በኃይልህና በስልጣንህ ተንቀሳቀስ አሜን ያለቀሰ ሰው እንባው ይታበስ አሜን የታሰረ ይፈታ በጨለማ ላለ ብርሃን ይሁን አሜን የማዳን ኃይል እጅ ዛሬ ይንቀሳቀስ አሜን የሞት ቀጠሮ የተሻረ ይሁን አሜን የኪሳራ ቀጠሮ የተሻረ ይሁን አሜን አባት ሆይ የውድቀት ቀጠሮ ዛሬ የተሻረ ይሁን አሜን አንተ ከያስክላቸው በጎነት ጋር ዛሬ ይገናኙ አሜን አንተ ከያስክላቸው መልካምነት ጋር ዛሬ ይገናኙ አሜን መልካሚቱ እጅ በኢየሱስ ስም ወደ ቤታቸው ወደ ጓዳቸው ተምጣ ትዳስሳቸው አሜን ከዚህ ሰዓት ጀምሮ ነገራቸው ሁሉ መሰራት ይጀምር አሜን ቤታቸው ውስጥ ሩቅ አገር ያለ እዚህ ያለ እነሱን የሚመለከት ነገር ሁሉ ባንተ መለኮታዊ አሰራር አሁን ይጎብኝ በጌታ በኢየሱስ ኃይልህና እጅህ ያገኘው በጌታ በኢየሱስ እና መሰግነሃለን እና ከብርሃለን በጌታ በኢየሱስ አሜን አሜን ተባረኩ ተቀመጡ ጌታ ይባርካችሁ ሃሌሉያ እንኳን ወደ ክብሩ አደባባይ ዳግመኛ በሰላም መጣችሁ ይህ ውርደት በክብር የሚለወጥበት ሞት በህይወት የሚሻረበት የእግዚአብሔር መልካምነት የምንለማመድበት የክብር አደባባይ ነው እንኳን ሰላም መጣችሁ ብያችኋለሁ በተለያየ ሚዲያ ይሄን ቴሌቪዥን እያያችሁ ያላችሁ የእግዚአብሔርን ኃይል እና ክብር ርቀት አይገድበውም እናንተም ከመስክርነታችሁ ጋር ተመጣላችሁ አሜን ሃሌሉያ ዛሬ የምንካፈለው ርሴ በአምላክ መልካምነት መኖር የሚል ነው ስለዚህ ለአንድ ሰው ዛሬ እግዚአብሔር መልካምነት ይገለጥለታል አሜን ሃሌሉያ ክብር ለስሙ ይሁን አሜን እግዚአብሔር አምላክ መለኮታዊ ባህሪያቶች አሉት ፍጥረት የሌለው ሁላችንም እንደምናቀው እግዚአብሔር ስለ ባህሪያቱ ስናነሳ ሁሉን ቻይ ነው እንላለን ሁሉን አዋቂ ነው እንላለን በሁሉ ስፍራ ይገኛል እንላለን ዘላለማዊ ነው እንላለን ይህ እግዚአብሔር የሆነው ነው ብለን የምንናገረው ያገኘነው ደግሞ በእግዚአብሔር ቃል ነው እግዚአብሔር ራሱን የገለጠልን በቃሉ ነው በቃሉ ምን ብሎ ገለጠልን ሁሉን ቻይ ነኝ ብሎ ገለጠልን በስራው ደግሞ ቻይነቱን አሳየን ሁሉን አዋቂ ነኝ ብሎ ገለጠልን በስራው የውቀቱን ጥልቀትና ስፋት አሳየን ልክ እንደዚህ ሁሉ መጽሐፍ ቅዱስ ይሄው እግዚአብሔር ኃያል ነው እግዚአብሔር ብርቱ ነው እግዚአብሔር ሁሉን ቻይ ነው እግዚአብሔር ዘላለማዊ ነው ያለን የእግዚአብሔር ቃል እግዚአብሔር መልካም ነው ብሎናል ክብር ለስሙ ይሁን እግዚአብሔር መልካም ነው እግዚአብሔር መልካም ነው ስንል መለኮታዊ ባህሪውን ነው የምናወራው መለኮት ስንል ደግሞ መለኮት ፍጹም ነው አይከፈልም አይለወጥም አይቀየርም የሆነውን ሁሉ ጊዜ ነው
የሆነውን ደግሞ በፍጹም ነው የመለኮት ባህሪ ይሄ ነው እግዚአብሔር ለምሳሌ ሁሉን ቻይ ነው ስንል በፍጹም ሁሉን ቻይ ነው አለመቻል የሚባል በሱ ውስጥ የለም ያ ችሎታው ደግሞ ሁሉ ጊዜ ነው ዘላለማዊ ነው አይለወጥም እግዚአብሔር ራሱ ሲናገር በቃሉ እኔ አልለወጥም ብሏል እግዚአብሔር አንድ ጊዜ ብቻ አይደለም አዋቂ ሁሉ ጊዜ አዋቂ ነው አዋቂነቱ አይለወጥም ይሄ የመለኮት ባህሪ የምንለው ራሱ ሁሉን ቻይነት ብቃት ችሎታ ምንላቸውን ምንድነው የሚለያቸው ብትሉ ፍጹምነት ነው ሁሉ ጊዜ ማለት እንከን የለሽነት ሌላ ነገር አለመገኘት እግዚአብሔር ፍቅር ነው ስንል በእግዚአብሔር ፍቅርነት ውስጥ ላቻ የሚባል ነገር የለም ብዙ ሰው ያልተረዳውና ያላወቀው ነገር ይሄን ነው ይቀላቅለዋል እግዚአብሔር ጥላቻ የሚባል ነገር ያለው ይመስለዋል እግዚአብሔር ፍቅር ነው ፍቅር ነው ከዛ ውጭ አይደለም ኦኬ እግዚአብሔር እንደዚህ ያረጋል እንደዚህ ያረጋል ታዲያ ፍቅር ነው ወይ አው ፍቅር ነው እግዚአብሔር አምላክ ፍቅር ሆኖ ጻድቅ ነው ሁሉን ቻይ ሆኖ ጻድቅ ነው መልካም ሆኖም ጻድቅ ነው ስለዚህ ይሄን ነገር ትንሽ እነግራቸዋለሁ ምክንያቱም ወደ እግዚአብሔር የሚመጣ ሰው በእግዚአብሔር ሊያምን ይገባል በእግዚአብሔር ማመን ማለት በማንነቱ በባህሪው ማመን ማለት ነው እንጂ የሆነ አምላክ የሚባል የሆነ ስፍራ አለ ብሎ ስለመኖሩ ማወቅ ማለት ሳይሆን በማንነቱ መደገፍ ማለት ነው ስለዚህ አንድ ሰው በእግዚአብሔር ታምናለህ ወይ ሲባል ትደገፈዋለህ ወይ ማለት ነው ትተማመነዋለህ ወይ ማለት ነው ለመተማመንና ለመደገፍ ደግሞ የምትደገፉበትንና የምትተማመኑበትን ማወቅ ያስፈልጋል ማን ነው እግዚአብሔር ስለዚህ የእግዚአብሔር ማንነትን ስናወራ በዘላቂነት ህይወታችን የማይናወጥ አለት ላይ እንዲያርፍ እናደርጋለን ከዛ እንደ ዳዊት መናገር እንችላለን እግዚአብሔር አምባዬ መድኃኒቴ መታመኛዬ የደህንነቴ ቀንድ ብለን በድፍረት በርሱ ላይ ያለንን እምነት ሁሉ ጊዜ መናገር እንችላለን ስለዚህ ነው ስለ እግዚአብሔር ባህሪ ብዙ ጊዜ የምናወራው በእግዚአብሔር መታመን የሚመጣው መተማመን የሚመጣው እግዚአብሔርን ስናቀው ነው ስለዚህ እግዚአብሔር ማን ነው ስንል እግዚአብሔር መልካም ነው እግዚአብሔር መልካም ነው ቀድም በተነጋገርነው መሰረት ስናይ እግዚአብሔር ያለመከፈል በፍጹምነት መልካም ነው እግዚአብሔር ሁሉ ጊዜ መልካም ነው እግዚአብሔር በማይለወጥ ሁኔታ መልካም ነው ማለት ነው ይሄን መደምደም ይጠይቃል በእግዚአብሔር ለማረፍ እዚህ ላይ ድምዳሜ ላይ መድረስ ይጠይቃል በእግዚአብሔር ለመተማመን ሁኔታዎች በዙሪያችን ሲከቡን መናወጥ ሲሆን ክፉ የሚባሉ ነገሮች በህይወታችን ሲከሰቱ እግዚአብሔር የማይለወጥ አምላክ እንደሆነ ከገባን በዛ ሰዓትም ነው ብለን ለመናገር እንደፍራለን ነው ብለን ለመተማመን እንደፍራለን ካለዛ ግን የራሳችን አስተምሮ ለማምጣት እንገደዳለን እግዚአብሔር አንዳንድ ጊዜ ብለን ለመናገር እንገደዳለን እግዚአብሔር ግን ሁሉ ጊዜ ነው አልለወጥም ማለት ነኝ ያለው ነገር ሁሉ ጊዜ ነው እግዚአብሔር አያረጅም አይለወጥም እግዚአብሔር ኮንስታንት ነው ፍጥረት ኮንስታንት አይደለም እግዚአብሔር ግን የማይለወጥ አምላክ ነው የማያድግ አምላክ ነው የማይስፋፋ አምላክ ነው የማይማር አምላክ ነው አንድ ጊዜ ነው ለዘላለም ነው ይሄ ነው የምናመልከው እግዚአብሔር ስሙ ይባረክ እግዚአብሔር ግን እንዴት ነው የምናቀው ነኝ ያለውን ነው ብለን በመቀበል ነው ነኝ ያለውን የት እናገኘዋለን መጽሐፍ ቅዱስ ላይ እናገኘዋለን እግዚአብሔር ማን ነው የሚለውን ማንም ሊያስረዳን አይችልም
እግዚአብሔርን ተመራምሮ ሊደርስበት የሚችል ፈልጎ ሊያገኘው የሚችል የለም እግዚአብሔር ራሱን ካልገለጠለት በቀር እግዚአብሔርን ማወቅ የሚችል የለም እግዚአብሔር እጅግ የላቀ አምላክ ነው የሰዎች አምሮ ሊደርስበት አይችልም ስለዚህ እግዚአብሔር ራሱን ይገልጣል እኔ ነኝ ብሎ ይናገራል ፍጥረት እኔና እናንተ ያለን ምርጫ ምንድነው ነኝ ብሎ የተናገረው ነገር ተቀበለን ነው ብለን ማመን ነው ተመራምረን መድረስ ስለማንችል ነው ብለን እንድናምን ደግሞ የተናገረውን የሚያስገድደን ባህሪያቱ በስራው ተገልጠው ይታያሉ የእግዚአብሔር ባህሪ በሰራው ስራ ተገልጦ ይታያል አሁን ለምሳሌ የእግዚአብሔርን መልካምነት መጽሐፍ ቅዱስ ጥቅስ ሳላነብላችሁ መናገር እችላለሁ ይሄ የሚታየው ዓለም እና የማይታየው በእግዚአብሔር እንደተፈጠረ ሁላችንም እናምናለን እኔና እናንተ በእግዚአብሔር እንደተፈጠረን እናምናለን ምን ማለት ነው በእኛ ውስጥ ያለውን በእንስሳት ውስጥ ያለውን በእጽዋት ውስጥ ያለውን እጽዋትንና እንስሳትን የሰው ልጆችን ሁሉ እና ፀሐይን ከዋክብትን ጨረቃን መሬትን ፕላኔቶችን የፈጠረው ውሃን አየርን የፈጠረው እግዚአብሔር ነው ብለን በእግዚአብሔር የተፈጠሩ ናቸው ብለን ካመንን በእነዚህ ፍጥረታት ውስጥ የእግዚአብሔርን በጎነትና ቸርነት እናያለን ምክንያቱም ለምሳሌ እናንተን እዚህ ሰው እዚህ ጉባኤው ስንት ሰው እናት ይሆናል እናት ይሆነ እጁን የሚያሳየ ልጅ የወለደ ማለቴ ነው እናንተ እናቶች ልጆቻችሁን በጣም ተወዳላችሁ ለልጆቻችሁ መልካም ታደርጋላችሁ ነገር ግን ጡት የሚባለውን አልፈጠራችሁም በጡት በሰውነታችሁ ሲስተም ውስጥ ተዘጋጅቶ ለምትወዱት ልጅ ምታጠቡትን ወተት እናንተ አላዘጋጃችሁም ይሄ ግን ለልጅ እጅግ መልካም የሆነ አስደናቂ ስጦታ ነው የተመጣጠነ ምግብ ነው የእግዚአብሔር በጎነት አንቺን ሲፈጥርሽ እዛው ተገልጧል አንቺ ለምትወልጂው እግዚአብሔር ያለው ርህራሄ ያለው ፍቅር ያለው በጎነት አንቺ ውስጥ አለ እናትነትሽ ከእግዚአብሔር የተቀበልሽው ነው የእናትነት ርህራሄ አዋፋትን ተመልከቱ የፈለፈሉትን ጫጩቶቻቸውን ምግብ አመተው በርህራሄ መግቧቸዋል ያን ችሎታ ያን ርህራሄ የፈጠረባቸው ሩህሩህና ቸር የሆነው አምላክ ነው ውሃ ያለማቋረጥ ይፈሳል ቀድተን እንጠጣዋለን እንረካለን ያን የሚያረካንን ነገር አስቦ ለኛ የፈጠረው ሩህሩህና ቸር የሆነው አምላክ ነው አይናችሁን ከፍታችሁ በሰውና በፍጥረት ውስጥ ያለውን በጎነት ብታዩ ያን በጎነት ያፍጡር አልፈጠረው ያፍጡር አላመጣው ያፍጡር ፀሐይ ለ48 ሰዓት ባትወጣ ይጨንቀናል ከፀሐይ መልካምን ነገር እንድናገኝ አድርጎ ፀሐይን የፈጠራት በዛ ስፍራ ያስቀመጣት ሉላ አምላክ እግዚአብሔር ነው ሰውነታችሁን ተመልከቱት ራሳችሁን አካላችሁን ተመልከቱት አንዱ ላንደኛው ሰውነታችሁ ምን ያህል በጎና ቸር እንደሆነ ተመልከቱ ያን አስቦ የሰራው እግዚአብሔር ነው ሰይጣን በፍጥረት ውስጥ ሌላን እንግዳ ነገር እስከሚያስገባ ድረስ በፍጥረት ሁሉ መካከል በነገራችን ላይ አደናን ነበርም መገዳደል አንነበርም ውድቀት ነው መተዳደንን እንስሳትን እንዲያድኑ ሰው ሰውን እንዲገድል ያመጣው ሞት የሚባለው የገባው በአዳም ምክንያት ነው ከአዳም በፊት ሞት የሚባል የለም አደን የሚባል የለም ደም መፍሰስ የሚባል የለም እግዚአብሔር ዘፍጥረት ምዕራፍ 1 ላይ ፍጥረታቱን ሁሉ ሲፈጥር እርግጠኛ መሆን የፈለገው የፈጠረው ነገር ሁሉ መልካም መሆኑን ነው ምክንያቱም እግዚአብሔር መልካም ነው እግዚአብሔር መልካም ነው በእግዚአብሔር ውስጥ ክፋት የለም አመጽ የለም ጥላቻ የለም ተንኮል የለም
واتمد هات أمدم إخزابهير أملاكات شن إخزابهير ملو بملو ملكا مملكنا ملو بملو ملكا مملكنا قدم ملكوت مالت فتسمن نانو بيات شوالو إخزابهير إني ملكا منين كالن ويمت أفكر دوس إخزابهير ملكا منو كالن بفتسمن نا ملكا منو مالتنا بزاوست نتب تاكل تنكول يلم كفات يلم عمت عي يلم يمت تسأليوت ودزي عملاكنا متى ملكوتي هنا عملاكنا من ناملكو هنا عملاكنا يسول جوج فتنا يكزيابيرن ملكا منت هلقزي ما من ديابلو سم هوني تاوچين يوتان البتن يوردن البتن ازي بينيا على مست يميهونو النقر إيا ساين لنقران يمي فلقو اكزيابير ملكا ما يدلم نو هاوني هنس النقر هلا تشوهم اكزيابير ملكا منو بلا تشون دم التامنو جا تشو لتاوت قولين تشلا لا تشو اوت قبلا تشو نقر قن بزو يمي ترات ارلبا لا تشو لزانو تسألوتي يملسال بلا تشو ما التامنوت اكزيابير عملاك يمن تسأليون نقر هلو عند ميما اللسلن سي نقر إن أنت عبات وناتشو لجو دابو بيلمنو دنگا يميسات أوالا إنهين چرنت فتر ربات شوالا عبات النتن آسا بيلمنو للجو أباب يميسات أوالا إنك دياو سي سمايا عباتاتشو بلو إكزابير عملاك يمن لمنون بقو نقر عند ميسات أن سي نقر ينقرن إنه كنزي يلك انديت چرال هونن بلوني نگران سلازي دابو لمنيو كتت ارات اركوت ملكا منتون نتت ارات اركوت عسا لمنيو كتت ارات اركوت چگري يالو مان النتو لاينو لازينو زاريهن ماوراتشو ازي كو چستلو اكزابير ملكا منو بلو مزمر قلالنو اكزابير ملكا منو بلو ماووج قلالنو نجر جنب بمل كامن نتو تدقفو موت أتقل ليلا نجرنو منور ليلا نجرنو سلزي السنة النور علن كما تعرف كدوس تنش كفل يما تاوك أتن على اللهم أنا يمكن ودن أنت ما تشي لما تسألي إخزابير اللي فوسات شو ندمي فلك ندمي ودات شو لأن أنت ملك كامن ده هنا أرجت أني ما أنا لبي إيه أرجت أني الناس هاي نوري ودن أنت بمت أمنت مبالو أين ورينيم من تمامين ينو مت إيش متصليو من تمامين ينو مدفرو إخزابير لأن أنت ملكا من دهونة تمامين ينو أن أنت سمني حال هولون يمي كل أملاك إيهن يونيفرس تلوتها وفترة تالن دمت تلو هولو هولون لهولو ملكامي هو ناملك بابا قنطو هين مدير مولتو تالب لاتشو مني هل تامن اللاتشو هين مدير بكزيابير بقنطي يتمولانو بكزيابير لقسنا يتمولانو سوناتاتشو بكزيابير بقنطي يتمولانو وكات ستواتشوال ماستوال ستواتشوال كلالي تيمي بالون كدوم سمتاتشوال بنقراتش الله كم مايدنو يسوناتاتشن كفلوش راساتشون ملسو كم مايت اقنوست كلالي تنوانو كلالي راسون يتأجنم، قبة راسون يتأجنال، شجرة راسون يتأجنال، كلالي تراسون يتأجنم. سمانيامت بتأنن سبامت بتأنن سلسامت بتأنن تي الله شوت يم ما يتأجن كلالي تزات شو كونو. زابير للتامس أجنو يقبل. عندي ببلاش يم ما يتأجن مالتنا. جن يسون نتاتشين دمو تلك نجار بات آم ركيك هونوتن جيغ ركيك بونا مايكروسكوب ميت تايوتن يسون نتاتشين كفلوش دقمو بتايو اكزابير منعينت ملكا مملاكن دهونا يتبك اون تنشي ستروك تاك اللات شوالل تنشي نجار نتش تنشي بامبا بتزقا مايندات شلاي برينات شلاي يهونا نجار نهونال جن كاسنتونا جرجاسة تجاتشو كأنديك غير قداو غار أنديك
مناچو گار اندی کمناچن گاس نگاچو سنورد کسننسا تنبیت ناهم اند اس اند قطر سبات اگزیابیر ملکام نو بمکراق انم مششگیا نو برسو یمیتامنوتن یاوقال ይላል በርሱ የሚታመኑበት ማለት በማንነቱ የሚደገፉት ማለት ነው ያ ማንነቱ ምንድነው ብትሉ መልካምነቱ ነው እኔ እንዳየሁት የሁሉ ሰው ችግር የእግዚአብሔር መልካምነት ላይ የመደገፍ ችግር ነው ስለዚህ መልካምነት መለኮታዊ ባህሪ ነው መለኮታዊ ባህሪ የሆነ ሁሉ ፍጹም ነው አይለወጥም ስለዚህ እግዚአብሔር መልካም ነው በመከራ ጊዜ ምንድነው መሸሸጊያ ነው ሰይጣን አንዳንድ ሰዎችን ያጨበረብራቸዋል ኃጢአት አትስሩ ይላል መጽሐፍ ቅዱስ ኃጢአት ብትሰሩ ግን ይላል ደግሞ ከአብ ዘንድ ምን አለን ይላል ጠበቃለን ይላል እና እኔ ብዙ ጊዜ እኔ በቃ ግን እንዳይገባቸው አርጎ ነው የሚያጨረብረው እኛ ለማታለል ምንላቸው እስኪ መስላቸው ድረስ ሰይጣን የመጨረሻ ተስፋ መታስቆሩት እግዚአብሔርን ስታውቁት ነው እየሰማችሁ ነው ሰይጣን ተስፋ አይቆርጥም ተስፋም ስለሌለው ግን ዩዝለስ መታደርጉት ማለት ነው ሽባ መታደርጉት በእናንተ ህይወት ላይ ሰይጣንን የእግዚአብሔርን ማንነት ስታውቁ ነው እንጂ በጣም ኃይለኛ የጸሎት ሰው ስትሆኑ አይደለም በጣም ፍጹም ቅዱስ ስትሆኑ አይደለም የእግዚአብሔር ማንነት አውቃችሁ በማንነቱ ስትደገፉ የምትወድቁበትም ጊዜ የለም የምትወድቁበትም ስፍራ የለም እናንተ ለመጣል ሰይጣን ቀዳዳ ያጣል ምክንያቱም የእግዚአብሔር ማንነቶች ሁሉ የኛ ፈውሶች ናቸው አንድ ቀን አንዱ ማንነቱ ይታደገናል አንድ ቀን ኃይሉ ይታደገናል አንድ ቀን ምህረቱ ያነሳናል አንድ ቀን ፍቅሩ ይደግፈናል አንድ ቀን ችሎታው ይመራናል አንድ ቀን ጥበቡ ያድነናል የሱ ማንነት ሁሉ ለኛ ነው እኔ ትናንት ጋደም ብዬ አሰብኩት በሐሳቤ እኔ ብዙ ጊዜ እግዚአብሔርን ራሱን ነው ማሰላስለው እና ያሰላሰልኩት እግዚአብሔርን ለኛ ከሆነው ውጭ ማወቅ ሞከርኩኝ ለኛ ከሆነው ውጭ ማወቅ ሞከርኩ ለሰው ልጆች ከሆነው ውጭ ለማወቅ መጽሐፍ ቅዱስ ላይ ለማየት ሞከርኩኝ በሐሳቤ ሆኜ አጣሁት መጽሐፍ ቅዱስ ላይ ያለው እግዚአብሔር የተገለጠው ማንነቱ ሁሉ እኔን የሚመለከት ነው ለኔ ነው የተገለጠው ማንነቱ በአጠቃላይ እኔን የሚመለከት ለኔ የተገለጠ ነው እኔ ስላችሁ ለሰው ልጅ ማለቴ ነው ለሰው ልጅ ማለቴ ነው እንድታመንበት እንድደገፍበት የተገለጠ ማንነት ነው ይሄን መቼም ይሄን ይያልኩ የቤት ስራ ብዙ ጊዜ ሰጣለሁ ማን እንደሚሰራው ባላቅም እንደ ቤት ስራው ሰዱትና መጽሐፍ ቅዱስን አንብባችሁ መታቁ ከዘፍጥረት እስከ ራእይ እግዚአብሔር እስኪ ማን ነው ምንድነው ብላችሁ አሰላስሉትና ከዚህ ዓለም አሁን ከመታየው ዓለም ውጭ ወይ መላእክትን አስባችሁ ምናቸው ነው ብላችሁ አስቡት ፈዋሻቸው ነው ለመላእክት ብዙ አስቡት የተገለጠው ማንነቱ በአጠቃላይ ላንተ ነው አሜን ላንቺ ነው አሜን ለኔ ነው አሜን ማህሪ ነው እግዚአብሔር የሚል ካገኘ ምህረት የሚገባ አንተ ስለሆንክ ነው ምህረት የሚገባ ጊዜ አለ ቀን አለ እና ሰይጣን ኃጢአት ሰዎች ሲሰሩ ይመጣና አንተ አትረባም እግዚአብሔር ያኔ እንዲያድኖህ ስንታመት ጠብቆህ ከዛ በጣም ሰይጣን በነገራችን ላይ በጣም ቅዱስ የእግዚአብሔር ጠበቃ ሆኖ ነው የሚመጣው ቅዱስ የእግዚአብሔር ጠበቃ ስለ እግዚአብሔር መንግስት በጣም ግድ የሚለው ስለ እግዚአብሔር ፍቅር በጣም የሚያንገበግበው ሆኖ ይመጣል እግዚአብሔርን ስንት ጊዜ አሳዘንሽው ስንት ጊዜ ታገሰሽ ስንት ጊዜ ተሸከመሽ ስንት ጊዜ ማረሽ አሁንም ደገምሽው ከዚህ በኋላ ማይሰለች ይመስልሻል ከዚህ በኋላ ይቅርም ይልሽ ይመስልሻል
አንቺስ ብትወኚ ከዚህ በኋላ መልሰሽ ኃጢአት ማታደርጊ ይመስልሻል? አሁን እኮ አላደርግም ብትይ ነገ ታረጋግያለሽ። ይሄው ትናንት አላረግም ብለሽ ነበር አደረግሽው። ስለዚህ ዛሬ መጨረሻሽ ነው። ቸርችም አትጂ እግዚአብሔርንም ስም አትጥሪ ክርስቲያን ነኝ ብለሽም አታውሪ ይላል። እግዚአብሔርን ያችህት ካወቀች ግን ማለዳ ማለዳ ምህረቱ አዲስ ነው። እኔ እግዚአብሔር ምን አለልም አልለወጥም ብሏል። እኔ መድኃኒትህ ነኝ ብሎኛል። አሁን ታምም ያለው በኃጢአት ወደ አንድ በሽተኛ ትናንት ታመመ ሐኪም ቤት ሄደ ታከመ መድኃኒት ሰጠው። ሁለተኛ በዛው በሽታ ነገ ወዲያ ቢታመም አይ ከእንግዲህ በኋላ ሐኪም አላይም አይልም። አሁንም የት ነው የሚሄደው? ወደ ሐኪም ነው የሚሄደው። ኢየሱስን የበለጠ ኢምፖርታንት ካደረገባችሁ ኃጢአት ሰይጣን በኃጢአት መፈተኑን ያቆማል። እየሰማችሁ ነው ወይ? የገባው ያለ አይመስለኝም። የሰይጣን ትልቁ ትግል እናንተ እኔ ከእግዚአብሔር ጋር ያለን ህብረት ነው። ሌላ ምንም ያቤታችሁ ያበሳጨው ይመስላችኋል? ቤታችሁን እንደዛ የሚያደርገው ስራችሁ ምንም ትዳራችሁ ልጆቻችሁ ስለነሱ አይደለም። ችግሩ ፈተናው መከራው የሚመጣው እናንተና እግዚአብሔር ስላላችሁ ህብረት ነው። የሰይጣን ትኩረት እሱ ነው። የሰይጣን ኢላማ ከእግዚአብሔር ጋር ያለን ህብረት ነው። ኢዮብን አስቡት። ኢዮብ ያ ሁሉ ሲደርስበት ታርጌት የተደረገው ከእግዚአብሔር ጋር ያለው ህብረት ላይ ነበር። ስለዚህ ኦኬ ኃጢአት አደረጋችሁ ወይኔ ጌታ ኢየሱስ አንተ በመስቀል ላይ ደምን ባታፈስልኝ ኑሮ ባታድነኝ ኑሮ የኔ መድኃኒት ብዬ የበለጠ በፍቅር ብነድ የበለጠ መድኃኒቴ ታይቶኝ እንዲስወድቅ እንዲስዝል እሱ ባይኖረኝ እኮ ከእንግዲህ በኋላ እግዚአብሔርን ስም አልጣራም ነበር። ግን ጌታ ይመስገን መድኃኒት አለኝ፣ ጠበቃ አለኝ፣ ዋስ አለኝ ኢየሱስ ብዬ በእንባ በፍቅሩ ስነድ ቢያይ ሰይጣን እኔን የሚጥልበት ስፍራ ያጣል። አሜን። ብዙዎቻችን ግን እንደዛ አይደለንም። እንደዛ አይደለንም። በተቃራኒው ነን። በተቃራኒው ነን። አንድ ነገር ሲጎለኝ ያለኝን እግዚአብሔር ያበዛልኝን በጎነት ሁሉ አስቤ እቺ ጎልደለችኝ ግን ይሄ ሁሉ ለካ ያበዛልኝ አንተ ነህ ኦ እግዚአብሔር ወይ በጎነትህ ቸርነትህ። እኔስ አመኝ ያቃል ማንም ሰው እንደሚታመም ባመመኝ ቀን እግዚአብሔርን በጣም ነው ማመሰግነው። በጣም ስለብዙ ሰዎች ጸልያለሁ በእንባ ማልዳለሁ። ወይኔ እኔ ትንሿ ነገር እንደዚህ ካረገችኝ ይሄ ሁሉ ሰው ታሞ እንዴት ነው የሚኖረው? ብዙዎቻችን እግዚአብሔርን ቸርነት በጎነት እና ምህረት አለመታመናችን ለሰይጣን እጅግ የተመቸ መጫወቻ ሆነናል። መጫወቻ እታችን ሊሊ መዘምረው መዝሙር አለ በጣም ቻሌንጅ የሚያደርጋል። ከፍታው መጣና ፈተነኝ አሁንም ታመልኪያለሽ ወይ አለኝ። ያኛው መጣና ፈተነኝ እንዴት እንደገባቸው አልረዳው በጣም የሚገርም ነው። አሁንስ ታመልካለሽ ወይ አለኝ። አዎ አመልካለሁ ከፍ አረጋዋለሁ አሁንም አመልካዋለሁ በዚህ ሁኔታ ውስጥ እኛ አመልካዋለሁ። ለምን አይለወጥም? ሁኔታዎች እግዚአብሔር መለወጥ አይነግሩኝም። አሜን። ምክንያቱም እግዚአብሔር መለኮት ነው አይለወጥም። ሁልጊዜ መልካም ነው ሁልጊዜ መልካም ነው። ሁልጊዜ ፍቅር ነው ሁልጊዜ ፍቅር ነው። ሁልጊዜ ቻይ ነው ሁልጊዜ ቻይ ነው። ስለዚህ በኔ ሁኔታና በእግዚአብሔር መካከል ያልገባኝ ነገር ይኖራል እንጂ እግዚአብሔር አይለወጥም። ያልገባኝን እንዴት ነው መቀበለው? you know በእግዚአብሔር ባህሪ ነው
عرفه مكمته أبراهام بإخبار بحرين وعرفه يتكمته إخبار يتصفق آل بإسحاق سته إسحاق أنجن سوال لنياله إخبار بقالو ثمان يندونا بزيهاو كار بزيك أدمو إخبار لوالاوي صبرين أملاك مونون بزيهاو كار عندو كاتو عندو نو كاتون دغفوتناو مرامد ياسشالو كنيغانا تشوي بزوجاتشن سنو يليلن سنو يليلن بيساك مسوات مسوالي مودك مموتنا بيساك اندغنا مجنيت مكاكل يالو امنت يكزابير بحارينو ابراهام بكزابير بحاري لا يالو يتأنا امنتنا اي قبو ميساك يتردال جن بيساق دمو يباركال يمدر مالت بيساق بكل يميمتاو يكواكبتن ياكلال جن يساق لي موت نو سو ايه كزي بفيت مياقو نغير ايدلم سمتوت مياق ايدلم تصفو مياق ايدلم جن امنتن بامنت ريزناوت ادرغا بزوچاچن ايه يلنم يغزابيرن باهاري مكنيات ادرغا منسات سنجمر دل بمنسات النملال لسالة لم سالي عندن كدكتورينو تشوست نقراتشو اكزيابير عملاك بالفو ساستمر نبرا يمرت ان بس اقانو يتقران بس اقانو بچلو تايد اللم بنيام مرچ ايد اللم It is by grace We are elected by grace بيان ديزي استماركو اوكي تادا اكزيابير يادلال مالتنو يادلال مالتال چلن مكنياتهم أني إخزيابير تصادق نايم بلوال تصادق هذا لام أوكي إنين بس أجمعرت أي سلزي إخزيابير لني عدل توال على هذا لام جن إنيني مرت أبد من المسفرت يلم تاري بزي نابزي مكاكل يالون كفتت مني ملاو تصادق أن توي ملاوال يمالك أو إخزيابير ليلا مسفرت على مكنياتهم إخزيابير تصادق نو أنين بفكر سيمرت أي سيت أراي يالتت الرسو بينور يالتمرت أسو بينور إخزيابير عدلو عادرجم بحريونو سلزيهن كفتتين يمي مولاو إخزيابير ماوكينو أني يمالك أو إخزيابير يمياك أو يمرجع مسفرت علو يسوي هنا I don't know it أني أنا علاك أو جنان دنقراوك علو إخزيابير عدلو عادرجم ودني مندر إخزيابير ما وردي إلا بنيم إخزيابير عدلوا كم سلزي وده مندر يوم تче تربيزة زوري أسك أمي تجو إخزيابيرن بني مسفر تاسك أمي تجو إخزيابير مرة تون ده سلونا نعلم إخزيابير كامرو يبلاينو لازم أمس عفك دوس بزد بزداقمنو نو بزهولك حازت إيلاي يتجلد أو لنيان على الجو تشنو يتصور أو قلمان نعله لأخزيابير نو كينيا بلاي نو مالتنا كينيا بلاي يهونو نيهو تاتشن قد داي انديت نو مننا درغو بتلو مان النتو لاي نو منتو مان النتو لاي نو منتو يكزيابير مان النت على تاتشو يهون يهو تاتشن مالتنا لم سالي عندنا قل لنقراتشو جيتا يسن دزيالة ودين اي متاون هلو دوج منال لو مالا على وطاو مالا بكا هن إيه قال بتشان واستنينه يتقبى باني هون إيه واستنينه السنة يتناقر وبافو سلسو عند بحري أو قال له أي واشم إخزيابير من علم أي واشم ودني متاعون هلو ودوج من على لو ماله على طاو سلزير قط أني أمون على بني ودرسو مهدينه ودرسو كهيد كني ودوج من علينيم أي أوت أني مريجكت هرجينيم إيه دفرتي سات أني وده إخزيابير كأربالو لمن راسو نغرونيال وده ني يميمتا ليلة لنغراتشو بإخزيابير ما ننتلاي ستتامنو ميهونو لم يانكوا قوا هلو يكفت اللتا آلين يراسو سقالب سو متو بمدرلاي تاملال سو سلزي همنو ما منو كونا إخزيابير اي واشم يميل بفتصو مي ما يواشم لكنو يميل منت كالين سانكوا قوا هك امينو رينيال لما انكوا قوا دفرتينو رينيال أبزاني أو بنتي نزاد اللهم على ما هون دمو نقرأ شوال هلم بنتي كسر لبته يا لمت أليكس بقى أشجر على بني هالس أليم من يرقد لهالس ألوت
after all منم ما تفلك هنا منم مسألة يسفلك religious نو هي ياي ما نو تيجي ديت هانو مسألة بنتي سلونك من ما رجع لبين مسألة يلبين بنتي سلونك مسألة يلبين كذا كسو من دونه أني بنتي هني من مل سوائل اللهم من ثا من أرجع لها المسألة متقبلوا نجر كليلة متاجينيو نجر كليلة من ناجينيو نجر بتشارد لهم كزابيرن ناجيني على كزابيرن نقبل على كزابيرن نكافل على كزابير قه برة النادر قالن بس ألوت يان كلف لك واتكون من شجر الله شجر يا لما فلقنو بقى بعد شرو من أجر ما تصلي بتمكنيات سلام ما تفلقنو على ما تصلي على لما تفلقو متفلقو نجر يلم متفلقوا سينورنا عند ميسة أرجت أني أستون تانكوا كوالة. مسرابيت متيدو بس على ساق أنوست دموز عند ميسة السلام من كانوا. توات ولا ساعة وتة عند ساعة أسرع ولا ساعة وتة ما تعم تملسوا يسر رهبة دموز عند ميكافل أرجت أني أسلون كانوا. بايهون نروات تدركوا. ما تسأليه دمو بس ألوت منم متاعين سلام ماي مسلم. فتت أبيه نو من أقراشوكو بكا هي نو أونا تاوسونو بكا عندما تاجينيو ما لما تا همسة همسة تا بينور تا ميوت على المريت لي ست نو تا بتا نو ببال بتا probability مالتنا بينور إنكان جن بزوس هم ما يتسليو even probability إنكان يلاو ممنت ستان قوان دمي كفتل ستايق دمي ست ستفلق دمي تاغين اغزابير قالون دمي تبقل امنتو بينورخ بزي ماننتو لاي بتدغف ماننم سو صلو تصلي ايله صلوت حيمانوتاوي ايهونب راس تادرغوال امين راس تادرغوال كن ما شكم هونبن مصلي تصليو نو تشرش انصلي نو غسغوسا نو because there is no faith امنت يلم بليف يلم ترست يلم جن بنتي سلونكوي على مسألة يكون نينيال بنتي هلو مسألة يالبت السنة ميكون نينجي ليلو نجر مكرتو عيد اللهم لما بور عندك زاد سليم ونتاوسونو religious duty ون بيجي كانوا يوتال عندك أنا أنجب غابي نعكر تصفاسي كورت إيش أدليار بيجي كانوا هاي ما نو ثاوي قد يثاوني يوتال عندك أنا سوهم سياتا وداجم سياتا غنزمم سياتا حاكمم سياتا منم سياتا ودك زابير إيش أدليار بيجي كانوا هاي ما نو ثاوي قد يثاوني يا درجال جن منالوات بور عندك زي وي بامت ولد غزي يمرون يصليال يمرون يانكواكوال يمرون يفلغال ابزانياو غزي غن بينتي سلهونه بينتي مصلي سلاللبت مصحف قدوس مانبب سلاللبت يميادرغو نو باغزابير ماننت لا يتدغف ايدلا باغزابير لاي كمدغف يميمنچ ايدلا يسوس عندهم نجار عند ريتشوال عند النادر قال نجارنهم بكا هيوتن ناسين قبل لقيت أيهون كن زابيرن كماوك نمي منتجو هي زابيرن كماوك نمي منتجو تكباب ثنار زابير هول جزء من دناو عايز بس هذا شو بكا زابير هول جزء من دناو ثمنو ثالث شو نجارات شو ببلاشس يالا تشوت باي هونز عندما تطبقوا تباي هون ريلي ملكام نو اغزابير درو درو بيت نقلال دال ياو نقلد نو درو ما بدن بتابلاي نبر تلهيالچ نا اياو نكو سلو فرش نو اي درو نبر انج فقر نا بزو كريستيان جيتان يتقبل اغزي اغزابير بتام سيودو ينبر
አሁን ግን እግዚአብሔር ፍቅሩ ምን ያለ የቀዘቀዘበት ይመስላል እግዚአብሔር አይለወጥም አሜን ድሮ እንደሚወድ አሁን ይወድሃል ወደፊት ይወድሃል ሁልጊዜ ይወድሃል በቃ ሁልጊዜ ማለት ነው ምንም አንድ ነገር ብቻ ያዙልኝ እግዚአብሔር እኔ ዛሬ አንድ ባህሪውን ነው አንዱን አትሪቢዩትስ ነው ይጀላች የመጣሁት እግዚአብሔር ብዙ ጊዜ የማይነገረውን እግዚአብሔር መልካም ነው አሜን በመልካምነቱ ምን አይልም እግዚአብሔር አይለወጥም ስለዚህ ነገሮች ከተለወጡብኝ ያልገባኝ ነገር ይኖራል እንጂ ስለ ነገሮቹ ስለ እግዚአብሔር ግን አንድ ነገር ገብቶኛል እርሱ ሁልጊዜ ምንድነው መልካም ሁልጊዜ እግዚአብሔር ምንድነው መልካም በቃ በቃ ሰይጣንን ተስፋ አስቆርጡት ንገሩት ሰይጣንን አትተባበሩት ሰዎች የእግዚአብሔርን መልካምነት እንዴት ይለማመዳሉ እንዴት ነው እግዚአብሔርን መልካምነት በህይወታችን ምን ለማመደው እግዚአብሔርን መልካምነት ምን ለማመድ አለ መጽሐፍ ቅዱስ መዝሙረ ዳዊት 34 ቁጥር 8 ላይ እግዚአብሔር ቸር እንደሆነ ቀመሱ ይላል እዩም እግዚአብሔር ቸር እንደሆነ ምን በሉ ይላል ቀመሱና እንዴት ነው ምን ቀምሰው እግዚአብሔርን ቸርነት እኔ እንደዚህ ጸልያ አቃለሁ መቼ ምን ይያልኩ ስለምናገር አንድ ቀን ከዚህ ምድር ከሄድኩ በኋላ በደንብ ነው መታውቁኝ ማለት እኔ ጠይቄ አቃለሁ እግዚአብሔር ሆይ በቃ ሰዎች አያቸዋለሁ አንዳንዶቹ እነተኛ ደስተኞች ናቸው አርፈዋል እምነታቸውን ሳይው ድፍረት እኔ ደግሞ አገለግላለሁ ሰብካለሁ ያው ከመጀመሪያው ያውቀውትን ያሳውቅኩ ነው የኖርኩት እንጂ ዝም ብዬ ቁጭ ብዬ አላቀም ገና መጀመሪያው ከሃሁ ገና የተነገርኩትን ይጄ እየተናገርኩ ነው የኖርኩት ትንሽ ተምሬ እሱን ሳደርግ ነው የኖርኩትና ከዛ አንድ ቀን ግን ጠየቅኩት ነገር አባቴ እግዚአብሔር እንዲያረጋልኝ እግዚአብሔር እንዲሆነልኝ እግዚአብሔር ፌቨር አረጋልኝ እግዚአብሔር እንደዚህ ይላሉ እና ሪሊ እኔ በጣም ተሰቃቂ ሰው ነኝ ድሮ ማለት ነው በጣም ነው መሳቀቀው ስክሪፕቶ ለመጠየቅ ሳቀቃለሁ ምግብ ምሳ ለመጠየቅ ሳቀቃለሁ ልብስ ለመጠየቅ ቤተሰቦቼን ፋሚሊዎቼን በጣም ሳቀቃለሁ እና ወደ እግዚአብሔር መጥቼ ተሳቃቂ ነኝ ያው እንደዛው ማለት ነው እግዚአብሔርን ራሱ እንጀራ አባቴ ይመስል ማለት እና ከዛ እኔ ፌቨር የሚባል ያለ ሁሉ አይመስለኝም ሰራለሁ አገኛለሁ ማራለሁ የሆነ ነገር አመጣለሁ ነው እንጂ የእግዚአብሔር በጎነት በህይወቴ ማየት የሚባል አንድም ነገር የለኝም ይሄን ብዙ ጊዜ ተናግሬዋለሁ ያኔ ግን እግዚአብሔር ሆይ I humble myself በቃ እኔ በስራዬ መኖርም አልችል በጥረቴና በግረቴ መሆንም አልችል ሰው ነኝ ስለዚህ በቃ show me your favor መረተን አሳየኝ ሩሩህ አምላክነህ ራርተህ ሊልይ ቸር አምላክነህ ቸርነትህን ልመልከት ፍቅር አምላክነህ ፍቅርህን ልመልከት እንደ ልጅህ ብዬ ጸለይኩኝ ማለት መፈታተን አይደለም ትረዱኛላችሁ ብዬ አስባለሁ ልፈታተነው ሳይሆን አሁን just በእግዚአብሔር ካመንኩኝ እስኪ በእግዚአብሔር ያመኑ ሰዎች ሁሉ እግዚአብሔር በህይወታቸው ጣልቃ ገብቶ ከድካማቸው በላይ ከማንነታቸው በላይ የሚሆነው እኔም በህይወቴ ለየው ካልሆነ ግን አልስበከው አላስተምረው ብዬ ወሰንኩኝ ወደ ሪል ክርስትና መምጫ መንገዴ ነው ማለት ነው ብዙ ሰዎች ክርስትናን ባፋቸው ጨርሰውታል በጸሎታቸው ጸልዩ ስትሉ በጣም ኃይለኛ ክርስቲያኖች ናቸው እና እኔ ወደ ዛ ሪያሊቲ ነው የመጣሁት በቃ እውነታን ፊት ለፊት ማለት ነው እግዚአብሔርን መፈታተን አይደለም ግን እግዚአብሔር መልካም አምላክ ነው እግዚአብሔር በጎ አምላክ ነው አባቴን አይደለም እናቴን አይደለም እግዚአብሔር ደግሞ ባለ ጸጋ አምላክ ነው እንዲህ በተሳቀቀና በሚፈራ በሚደነግጥ ማንነት ለምንድን ነው የምኖረው ከዛ እግዚአብሔርን ፌቨር አየሁ አሁን በጣም ደስተኛ ነኝ በጣም ደስተኛ ነኝ ደስታዬ ምንድነው ብትሉ እምኖረው በእግዚአብሔር ፍቅር ስለሆነ ማለት ነው በእኔ ስላልሆነ እምኖረው በእግዚአብሔር ረህራህ ስለሆነ በእኔ ስላልሆነ እምኖረው በእግዚአብሔር ቸርነት ስለሆነ በእኔ ስላልሆነ ከኔ ስላዳነኝ እግዚአብሔር
ከኔ ስላላቀቀኝ እኔ እኮ ስለማልችል ነው ስጋት የጨረሰኝ ፍርሃት የጨረሰኝ ነገ እንዴት ሆናለሁ እኮ ምለው እኔ ነኝ እንዴት ጋፈጣዋለሁ እንዴ አይነ ነገር ቢመጣ ምለው እኔ ነኝ አሁን ከኔ ስለገላገለኝ የርሱ መልካምነት ሳይ በጎነት ሳይ ችሎታ ሳይ ይቅርባይነት ሳይ ማህሪነት ሳይ እነዚህ ሁሉ መደገፈባቸው ነው ኃጢአት ብሰራ ምህረቱ አለኝ ጌታ ስሙ ይባረክ ብደክም ኃይሉ አለኝ በጎነቱ አለኝ ቸርነቱ አለኝ መልካምነቱ አለኝ ርህራሄው አለኝ በጣም ደካማና አስጠይ ሰው እንኳን ቢሆን ይራራልኛል ርህራሄውን አስባለሁ ስለዚህ ጸሎቴ አንዳንድ ቀን በርህራሄ የተመልከተኝ ነው አንዳንድ ቀን በቸርነትህ ይሄ ነው አንዳንድ ቀን በምህረትህ ጎብኘኝ ነው አንዳንድ ቀን በኃይል ብርታትና ነው በቃ ባህሪውን ነው እኮ ምን ጠራው እግዚአብሔርን መጥራት ማለት ባህሪውን መጥራት ማለት ነው ባህሪውን ነው ምን ጠራው ምን ቀሰቀሰው ባህሪውን ነው ያ ምናቀውን ባህሪ ስንደክም ምናቀውን ብርቱ ባህሪውን እንጠራዋለን እግዚአብሔር ሆይ እኔ ደከመኝ አንተ ግን ብርቱ አምላክ ነህ ብርታትህ ደግሞ ለኔ ነው እግዚአብሔር ሆይ ዙሪያዬ ሁሉ መልካም አልሆነም ግን አንተ መልካም ነህ ስለዚህ መልካምነትህን እጠራለሁ ጌታ ስሙ ይባረክ እግዚአብሔር ቸር እንደሆነ ምን በሉ አለ ቅመሱ ይሁም ዛሬ አንድ ሰው የእግዚአብሔርን መልካምነት በህይወቱ ይቅመስ በኢየሱስ ከዚህ የተነሳ እኔ ብዙ አልጸልይም በነገራችን ላይ ጸልያለሁ ግን የጸሎት ሰው አይደለሁም ያው ድሮ ነው የጸሎት ሰው የሚባል ለመሆን የታገልኩት የጸሎት ሰው ለመሆን አትጸልዩ ጸልዩ አካ ጎናቸው ያለውን ሰው ተነጋገሩ የጸሎት ሰው ለመሆን አትጸልይ ይበሉት ጸልይ አዎ ስለዚህ እኔ የጸሎት ሰው አይደለሁም ግን ጸልያለሁ ሰው ምጸልየው እንደዚህ ነው አሁን ስለናንተ እዚህ ከመምጣቴ በፊት ጸልይ እግዚአብሔር ሆይ አንድ ሰው መልካምነትን አይቶ ይደመም ይደነቅ ምክንያቱም አምላኬ መልካም እንደሆነ አውቀዋለሁ ምንም ለሚደረግላችሁ በጎነት ምክንያቱ እግዚአብሔር ብቻ ነው ራሱ ይሄን ጸሎቴ እንትን ስብከቴ ትምርቴ መስጠቴ በቤት ውስጥ ያደረኩት የወጣሁት የወረድኩት ክሬዲት አታድርጉ በጣም በዳት ይያዛላችሁ ጎናችሁ ያለውን ሰው በዳ እንዳት ይያዝበሉት የሰራው መቁጠር ሲጀምር የሰራው ይቆጠርብሃል በዳት ይያዛለህ ለማወራረዳት ሞክር በመረት ቢዘጋልህ አይሻለም ወይ ተባባሉ ወደ ማወራረድ ከሄድክ ጣጣ ውስጥ ነው የምትወድቀው መጨረሻ ላይ በዳት ይዘ እስር ቤት ትቀራለህ ማለት ነው መፈወስ ይቀራል መዳን ይቀራል ሁሉ ነገር ይቀራል ማወራረድ ሲጀምር እኔ እኮ ቸርች ውስጥ ማደርገው ምሰጠው አስራት ምሰጠው ነገር ምጾመው ምጸልየው እያልክ ስራህን መቁጠር ሲጀምር እግዚአብሔር ደግሞ ያንተን ስራ መቁጠር ይጀምራል አንተ ሌባ የሰረከው የዋሸኸው ያማኸው የተመኘኸው በዚህ በኩል እየተደረደረ ነው መጨረሻ ላይ ሲወራረድ ባለዳ ሆነ ትገኛለህ ማለት ነው አንድ ባለ ሱቅ በዱቤ ሲወስድ ኖረና እና አንድ ቀን ሞቅ ያለ ደሞዝ ሲሰጠው ሲያገኝ ወስዶ እንካና በኋላ ስመጣ አስበህ ብዙ እንደሚቀበል አስቦ ስመለስ በተረፈው ገንዘብ ሚችለውን ያህል ትሰጠኛለህ ከዚህ በኋላ በየቀኑ እየመጣው አልወስድም ብሎ ደሞዙን እንዳለ ሰጥቶ ማታ ሲመለስ ሂሳብ ማለት ነው ሰውየው መዝገቡን አውጥቶ በዚህ ቀን የወሰድከው በዚህ ቀን የወሰደ ሲደመር ከሚቀጥለው ወር ደሞዝ ላይ ይሄን ያህል ዳለብ ሲወራረድ እሱ ነው
So you mean to me that way in a balsa to know who Lunda and Smith Maria in the Zabukoi? Yeah, Bianca and the Sostenion as Karachev Zeto. You might worry in a girl start to go. And the subcatal lady will lie. La Charaso at Jemro meets of Catal. Sunny Dachus. At Jemrut Barasa Chubek. Xavier Bagunet and Asu. Get us to me, Bar. Mendana Milo, Bembusumus, Yik and Masal, Xavier Chernet. Yitayali Xavier Chernet. Xavier Cherendona, Kamasu, Munbalwala, Eum, Alla. And Dayton of Menkamso, Bursu Mitamenso, Yik and Sawal. Xavier Chernet, and now Xavier Hidden, Bagunet, so Mikamso, so Mio, Bamaman. Men Bamaman, Chifun Bamaman Sahon, by trusting him. Trust ba madrek. Hallelujah. Trust personal relationship ይፈልጋል. እኔ እንድታምኑኝ አሁን የዚህ ቸርች ሰዎች ብዙ ያምኑኛል እንዳየሁት ከሆነ በጣም ያምኑኛል. ለማመን relationship ይፈልጋል. ማለት ያን ሰው ማየት አለባችሁ ሲወጣ ሲገባ ማንነቱን አገላብጣችሁ ካያችሁት በኋላ ነው የምታምኑት. እግዚአብሔርን ብዙዎቻችን ትረስት ማድረግ ትግል የሚሆንብን ስለማንቀርበው ነው. سلمان نيونو يكزابير انشارنتنا بغونت كمسو ايو يلال جيتا سومي يبارك عدسكي دال لأيقل متو من يلال كمساچو كهونا يلال يكزابير چار مهونون من بلاچو كهونا عندن يا بيتروس مرافولت كتر سوستا كمساچو كهونا يكمسال يكزابير چارنت بنروه يكمسال بهيوته يكمسال بماننت يكمسال ግን ቀምሳቹ ከሆነ ደግሞ ይላል ዛላይ ስለዚህ ለመቅመስ አንድ ሰው የእግዚአብሔርን ቸርነትና ምህረት በእግዚአብሔር ማንነት ላይ ያለመናወጥ ማመን አለበት ጌታ ስሙ ይባረክ አሜን ነው የእግዚአብሔርን መልካምነት ምን እንዳደረገለትና ምን እንደሆነ ዳዊት ቀምሶ የተናገረው ነገር አለ ጊዜ የለም መዝሙር 103 መታውቁታላችሁ ብዙዎቻችሁ ነፍሴ ሆይ እግዚአብሔርን ባርኪ ይላል አጥንቶቼ ሁሉ የተቀደሰ ስሙን نفسي هوي إخزابهيرن باركي مسغاناون هلو أترشي لمن يادرق الله تني ناقرال كامسوال من دنه يكامسو لحات عاتو يكرتاتك أبلوال دوهو تفاووسوال جيتا سمو يبارك من إلال حات عاتشن هلو يكر يميل دوهشنم هلو يميفاووس هيوتشن كتفات يميادنات بمهرتونا بچارنتو من يميلشلال يميكللش عملاكش إخزابهيري هينو እንዴት ነው እግዚአብሔር የምታዩት? ነፍሴ ሆይ እግዚአብሔርን ባርኪ አለ ለምን? ቀምሶ ስላየ ማለት ነው። ቀምሻለሁ አለ። ቸርነቱ ከልሎኛል። By his goodness and mercy የሚከልልሽ የሚያስውብሽ ክራውን የሚያረግሽ ሃሌሉያ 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 የርሱ በጎነት መገለጫዎችን ይዘረዝራል የኃጢአት ይቅርታ የነፍስ ደዌ ፈውስ ያጥንትና የስጋ ጠገን የልብ መሻትና ፍላጎት መሙላት ፍትህ ማግኘት የበደልና የኃጢአትን ውጤት ከማጨድ ነፃ መሆን ይሄ የእግዚአብሔር በጎነት ውጤት ነው እግዚአብሔር በጎነቱ ላይ سنደገፍ እነዚህ ነገሮች ሁሉ ይሆናል በሕይወታችን በኃጢአታችን ማጨድ የሚገባንን እግዚአብሔር ምሕረት አድርጎልን በጎነት ያሳጭለናል ደዌያችንን ይፈውሳል ኃጢአታችን ይቅር ይላል ምስራቅ ከምዕራብ እንደሚርቅ በደልሽን ካንቺ አራቀ ይላል ያርቀዋል ጌታ ስሙ የተባረከ ይሁን ለዚህ ነው ቀመሱ ኑ ቀመሱ ሲል ተፈወሱ ማለት ነው ምሕረቱን ተቀበሉ ማለት ነው ይሄ የመልካምነቱ ትሩፋት ነው ጌታ ስሙ ይባረክ ግን ለነማን ነው ይሄ መልካምነቱ የሚቀመሰው የሚታየው ካላችሁ በርሱ የሚታመኑ እግዚአብሔር መልካም ነው ብለው የሚታመኑ በችግራቸው ወቅት በማማቸው ወቅት በስቃያቸው ወቅት በፈተናቸው ወቅት ፈተና ስንል ማንኛውም አይነት ፈተና በዛ ውስጥ ሆነው እግዚአብሔር ግን ዛሬ ምንድነው የሚሉ መልካም ነው ለሚሉ እግዚአብሔር ቸርነቱን ያቀምሳቸዋል ኃጢአት ሰርተዋል ምህረቱን ያቀምሳቸዋል በድለዋል ይቅርታውን ያቀምሳቸዋል ታማዋል ፈውሱን ያቀምሳቸዋል ወድቀዋል ያነሳቸዋል ተንቀዋል በቸርነቱ ክራውን ያደርጋቸዋል
مسكينون كتبيا تانسوا الله كم كان انتقار تاسكمت الله هيلان مسكين أفر لا يتنكب الله ويتعيقوتن يلمنوتن تهدقين درسل لن يالوتن يانسانا كم كان انتوشقار ياسكمت أتشوال كمنو يتنسى كمل كامنتو يتنسى أني بمل كامنتو تامن الله أنت سندت تامن الله جزاري يمت أيك أتشو السنة إغزيابير هل قزي مل كامنو أني زاري راسين لليد سانسالة سلوني أدر كوهين نا فترتن يهو توسنا ديك أو تشايو فترت دس يميل إنيا يتن تفادر غن موسيد من فلقات شو أبو أو تشالو يسو مل كامنتو تتنا يمنا يون دزان ديام ريادر رغة يمنا شتون ديام ريادر رغة يمن تتاون ديار كاني رغة يمن بلاون ديات أقبني رغة يكزيابير بقونت بسر راو سراو هلو أين أتشون كفتات شو تملكتوت كذيبو حالا مالتنا إيه عملاكناو يينيني عملاك ودزي عملاكناو مزقر ليو إيه عملاكناو أمد تمامناو أمد دقفو يانكزي مكمس تجمرا لاتشو بيتاتشو يكزيابير چرنت مقباتي جمرا يكزيابير بقونت مايت تجمرا لاتشو تدنك الله شو كذا ولا كذا ولا أونات يهون على المزمراتين عندي تدنك الله عندي عليك سالو ميلون انتوا الله بقى أول جزء من الله أون عندي عليك سالو نو عندي بقى دمو بسباقي وتشمي نقرون عليك سؤال عندي عليك سالن عندي نود كالن أول جزء بملكة تشين بخيابير دسيلان على كيدا زمي بار أول جزء لمن دنو عندن دمي هون أسوأ اللوتم أرسو ما اللوت كهونا لمن دنو دستاي عندن دخزي مي هونو لمن دنو دفرتي عندن دخزي مي هونو أسوأ كوا اللوتم زاري مخزابير ملكامنو عندن سو مخزابير زاري بملكامنتو الجون بافولا إندياس جنو هلينا ياللون سو عندن هلينا ياللوم مخزابير يارا قلتم عيافرم أني بزوج زي بخيابير عفران لو بتام، خيابير ميارا جونا غير يسافر أنيال، مقبل يسات أنيال، كن عندندو يروين ثابيسنو بق، هلينا ميلو، خيابير رج مياسچن نعكر أرجولت، أهون ميالكسر، كن هلينا لالله سو يصلي على لزاره، لميدن نكسو بخيابير، باملاكو لميجرم سو. زاري لاند سو چرنتون مكمس يهون اللاج چر مهونون كمسات چون دونا زاري چرنتون بيوتا چوك امسو بگونتون ببيتا چوك امسو مهراتون بيوتا چوك امسو زاري بزي لاي تدقفن انتقلي على يونا زمدات چو بيتسابات چو مكراوست ليوني چلا لجوت چا چو بك اسچگروات چو ليوني چلا گل اهون گيتا هوي أنت ملكا مملكنا زاري بملكا من نتلاي تدقفي أتامن يه يالتامن تسألو تال يونا بكا يونا يالتامن نو يتامن سو تسألو تنسألي بكا اكزيابير ملكا منو بلو دمد داميلا يدرس سو تسألو تنسألي اكزيابير هوي بلوسكي بملكا من نته بهيوتي تالك أقبا بلو تندقنا أنت ملكا من دهون كاوكي الله زاري ملكا من نتي قلت اللي هاليلويا بك زاري سرندر من دنو من نادر قول لملكا من نتو بيتاتشن يوتاتشن أسال فنسات الله كذا لايناتشن دنك ناتي تبالج نگر دنك مون تجمر عالج كذا يكزيابيرن بغونت ممسكرت جمرا لاتشو كم ساتشو كم مسكوت تلا لاتشو بكا أيوز تسألو تاتشو ودزي ملكا مملاكنو آهون هيو عملاك الله إنو كسو غار هبرتنو بكا بسو متامنو بسو مدقفنو سون موراتنو جيت هاسو ميتا باركي هون سألوت هياو نو مهوني اللبت بكا كهياو عملاك قار يالله هياو هبرتنا ونجي
የሆነ ደቅዳቂት አይደለንም እኛ አሜን ታንክ ዩ ይያል ከዛ ምን ኮነነው እንደዛ ስላላደረግን ነው በእውነት ከእግዚአብሔር ጋር ህብረት ስለሌለና እንዴ እኔ እግዚአብሔር እኮ አላስፈልገውም ያስፈልገኛል እንጂ እንዴ እግዚአብሔር ወይ ራበህ ነው ብዬ ነው ምኮነነው ልጄ ዓለም መገበ ይኮልነኛል እኔ የኔ ጸሎት እግዚአብሔርን አያኖረው እንዴ እኔ ነኝ የምበደለው እሱን የበደልኩት ያህል ኃጢአተኛነት ለምን ይሰማኛል ከሱ ጋር ህብረት ሳደርግ መጣግበው እኔ መረካው እኔ መደሰተው እኔ ማርፈው እኔ ምፈወሰው እኔ ምጽናናው እኔ እንዴ ለኔ እኮ ነው ጸሎት እኮ ለኔ እኮ ነው ጸሎት ሃሌሉያ አሁን አግኝታችሁኛል አይ ቲንክ ስሙ ይባረክ እኔ ዛሬ ጸልያለሁ ከእናንተ ጋር ተባብሬ እግዚአብሔር አምላክ አንተ እንዲህ ነው ወይ ብላችሁ እስከ ዛሬ በመከራ አልቀሳችኋል በእውነት እሱ አሳፍሯችሁ ማልቀስ ይሆንላችሁ በኢየሱስ አይናችሁ ተከፍቶ በጎነቱን አይታችሁ ቸርነቱን ተመልክታችሁ ማንባት ይሆን በጌታ በኢየሱስ እኔ ዛሬ ጸልያለሁ አባቴና አምላኬ ሆይ ማንነትህ ይገለጥላቸው በኢየሱስ መልካምነትህ ይገለጥላቸው በጌታ በኢየሱስ የበሚያሳፍር ሁኔታ ተገለጥ ጌታ ሆይ በሚያስደነግጥ ሁኔታ ተገለጥ ጌታ ሆይ በሚያስፈራ ሁኔታ ተገለጥ ጌታ ሆይ እኛ ፍጥሯን ነን እኛ ሰዎች ነን እኛ ደካሞች ነን አንተ ግን ኃያል ነህ አንተ ግን የማትለወጥ ነህ በመልካምነት ተገልጠህ አሳፍረን ጌታ ሆይ እንዴት እንደዚህ አሰብከኝ ብለ አሳፍረኝ ጌታ ሆይ አሳፍረን ጌታ ሆይ እንደ ስስታም ያዩን አሳፍራቸው እንደ ጨካኝ ያዩን አሳፍራቸው እንደ ማትሰማ ያዩን አሳፍራቸው እንደ ማትገነዘብ ያዩን አሳፍራቸው ግድ የለሽ እንደሆንክ የተረዱትን አሳፍራቸው ዛሬ በሕይወታቸው ጣልቃ ግባ በኢየሱስ ጣልቃ ግባ ጌታ ሆይ እናውቀ ዘንድ በጌታ በኢየሱስ ስም ተገለጠ ጌታ ሆይ እናውቀ ዘንድ ተገለጠ ጌታ ሆይ እናውቀ ዘንድ ተገለጠ ጌታ ሆይ እንረዳህ ዘንድ ተገለጠ በጸጋህ ጌታ ሆይ በምረት ብዛት ተገለጠ ጌታ ሆይ ያልሆንከው ነህ ብለናል ተጠራጥረናል ፈርተናል ደንግጠናል ቸርነትን ማመን አቀተናል በፍቅር መደገፍ አቀተናል በምረት መታመን አቀተናል ዛሬ ተገለጠ በምረት ብዛት በሽታችን ህመማችን ችግራችን አንተን አስክዶናል ዛሬ ጌታ ሆይ በመረት ብዛት ተገለጥ አሳፍር ጌታ ሆይ የብርቶችን ብርታት አሳፍር ዘንድ እንዳልክ የጠቢባን ጠበብ አሳፍር ዘንድ እንዳልክ የተጠራጣሪዎችን ጥርጥር አሳፍር ጌታ ሆይ አሳፍር ጌታ ሆይ እግዚአብሔር ቸርነቱን በቁጣ ዘጋውን አለና ይሄ በእውነት ድካሜ ነው አለ ዛሬ እግዚአብሔር ከድካማችን ያውጣን በኢየሱስ እግዚአብሔር የረሳን የመሰለን በጎነቱኛን የማይመለከት የመሰለን ቸርነቱን ከኛ ያራቀ የመሰለን ለጌታ ነገሩት ይህ ድካሜ ነው ጌታ ሆይ ይበሉት ድካሜ ነው ጌታ ሆይ በጎነትህን መጠራጠሬ ቸርነትህን መጠራጠሬ ፍቅርህን መጠራጠሬ ምሕረትህን መጠራጠሬ መልካምነትህን መጠራጠሬ ድካሜ ነው ጌታ ሆይ
زاري دكامين الفتا غنايي طالق اغبا بهوتي غيتاه دكامين اتملكت غيتاه طرطرين اتملكت غيتاه سنفناين اتملكت غيتاه دكاما سو مهونين اوقه غيتاه طالق اغبا يلبونا عين كبت تامراتن ادريك ببيتي طالق اغبا بيوتي طالق اغبا اغزابير هوي اغزابير هوي አልገዳደርህም አልፈታተንህም አምነሃለሁ እግዚአብሔር ሆይ ችሎታህን አልፈታተንም መልካምነትህን አልፈታተንም በእውነት እግዚአብሔር መልካም ነውን ብዬ አልጠይቅም አምላኬ ሆይ በእውነት አንተ መልካም ነህ በእውነት እግዚአብሔር ይቅር ይለኛልን ብዬ አልጠይቅም አንተ ይቅር ባይ አምላክ ነህ በእውነት እግዚአብሔር ይወደኛልን ብዬ አልጠይቅም አንተ ፍቅር ነህ ይቅር በለኝ ዛሬ ጌታ ሆይ ይቅር በለኝ ጌታ ሆይ እግዚአብሔር ሆይ ፍቅርን አልጠራጠርም መልካምነትን አልጠራጠርም ቸርነትን አልጠራጠርም አልጠራጠረውም ጌታ ሆይ የተጠራጠርኩትን ጊዜ ሁሉ ይቅር በለኝ የፈራሁትን ጊዜ ሁሉ ይቅር በለኝ የማትለወጥ አምላክ እንደ ተለወጥክ አድርጌ ማየቴን ይቅር በለኝ ከሁኔታዬ ተነስቼ ከህመሜ ተነስቼ ከድካሜ ተነስቼ ተለወጠ ብዬ ማሰቤን ይቅር በለኝ ጌታ ሆይ ነገር የፈለገ ቢሆን ከዚህ በኋላ አንተ አትለወጥም ነገሩ አልገባኝም አንተ ግን አትለወጥም አንተ አትለወጥም ጌታ ሆይ አንተ አትለወጥም ዛሬም ተወዳለህ ዛሬም ትምራለህ ዛሬም ይቅር ትላለህ ዛሬም ታነሳለህ ዛሬም ትታደጋለህ ጌታ ሆይ ጌታ ሆይ ዛሬ ወስነናል ጌታ ሆይ በቃ ለሁኔታዎች አይናችንን እንዘጋለን ጆሮአችንን እንደፍናለን አንተ ነግረህናል እኔ መልካም ነኝ ብለህናል እኔ ፍቅር ነኝ ብለህናል እኔ ቸር ነኝ ብለህናል እኔ ማህሪ ነኝ ብለህናል ከዛሬ በኋላ ለሁኔታዎች ራሳችን እንዘጋለን ጌታ ሆይ እግዚአብሔር ሆይ ደስ የሚለው እኮ እግዚአብሔር በብርታታችሁ ታመኑ አላለንም በማንነታችሁ ሰዎች እንደሚሉት believe in yourself አላለንም believe in me ነው ያለን ጌታ ስሙ ይባረክ አላለንም እዳ እኮ አላሸከመንም በእናንተ እመኑ አላለንም እነዚህ ሰዎች እየመጡ በየአደባባዩ የመጀመሪያ ስኬት በራስ መተማመን ነው ይላሉ እግዚአብሔር በራስ ተማመን አላለንም በእኔ ተማመን ነው ያለን በብርታት ተማመን አላለንም በችሎታ ተማመን አላለንም በጽናት ተማመን አላለንም በዲሲፕሊን ተማመን አላለንም እግዚአብሔር በመህረቱ በሚታመኑ ደስ ይለዋል በቃ ከኛ ገላግሎናል እኮ እግዚአብሔር ከኛ ገላግሎናል ከኛ ገላግሎናል ከዚህ ደካማ ማንነታችን ከማይታመን ማንነታችን እግዚአብሔር የገላገለን በእኔ መኑ ብሎ ነው ጌታ ስሙ ይባረክ ጌታ ኢየሱስ እንደዚህ ያለ በእኔ መኑ ባባቴ መኑ በእኔ እመኑ አለ ጌታ ስሙ ይባረክ ጌታ ሆይ በሉት ከዛሬ በኋላ በራሴ ጥንካሬ አላምንም በጽናቴ አላምንም በዲሲፕሊኔ አላምንም ነገር ግን ባንተ አምናለሁ በቸርነትህ አምናለሁ በበጎነትህ አምናለሁ በይቅርባይነትህ አምናለሁ በርህራሄ አምናለሁ Hallelujah.
Hallelujah. Amen. Ene galagalenyi melo ene nemenyi alenyi no. Baka galagalenyi ko baka. Indene yetegalagale desi yalo so bonet. Egziaber kane galagalenyi. Kamay tamen. Kamillawawet. Kamayawuk. Kamisit. Litamen Little Tamanut Kamachurut, Kamanata Chautokon, Xavier. Gita Yusko Lezacono Nazan de Kama de Kamazamutan Tarto Yalaman Tilik Halafin Natiasha Camacho Yenegarachogan, Bexavier Amano, Benem de Momenbello Amano Bacca Bona Doctor in a Madela Bexavier Barras Womano Benny de Momenbello Amano Bacca Carasacho out Tacho. ራሳቸውን በሱ ላይ እንዲጥሉት አደረገ አሜን ፋዘር ስሙ ብሩክ ይሁን አሜን አባት ሆይ እናመሰግናለን አሜን እናመሰግናለን አሜን በዚህ ጸሎት መንፈስ እንቀጥላለን ምናልባት በካከላችን ያላችሁ ለዚህ መልካም አምላክ ህይወቴን አሳልፈ ያደረ መስጠት እፈልጋለሁ እስከዛሬ ህይወቴን ራሴ አኑር ያለው ታግያለሁ ከዚህ በኋላ ግን ቸርነቱን እና ምህረቱን መቅመስ ፈልጋለሁ እኔ መታገል አልፈልግም በቃ ራሴ ለሱ መስጠት ፈልጋለሁ የምትሉ ካላችሁ ወደፊት ብትመጡ የቃል ኪዳን ጸሎት አብረን እናደርጋለን ፈጠን ብላችሁ ወደፊት ኑ ዲዛይን ሰዎች ህይወታችሁን ለጌታ አሳልፋችሁ መስጠት የምትፈልጉ ካላችሁ በመካከላችን ይሄን ያላደረጋችሁ ውጭም ካላችሁ ዛኛው ማደረሽ ካላችሁ ግዚያችን አንወሰድ ወደ ጸሎት ስለምንሄድ ወደፊት ውጡና እንጸልይ ያለን ሁላችን ተነስተን እነዚህን ሰዎች እንቀበላለን ሌሎቻችሁ ጸልዩ አሁን አታቆሙ አታቆሙ እንዲህ አይነት ሰዎች ካላችሁ ወደዚህ ነው ወደ እግዚአብሔር መልካምነት መምጣት ፈልጋለሁ ይሄ መልካም የሆነ አምላክ እንዲቀበለኝ ፈልጋለሁ ንስሐ ገብቼ ከሱ ጋር መስማማት ፈልጋለሁ ተባረክ ይህቴ ጌታ ይባርክሽ ዛሬ መልካምነትዎ ያገኝሻል ጌታ ይባርክሽ ሌሎች ካላችሁ ነው መታደል ነው ከዚህ መልካም አምላክ ሰውኮ ከማያውቀው ሰው ጋር ይጋባል ግን ከእግዚአብሔር ጋር መገናኘት መታደል ነው ከቸር አምላክ ጋር ከማህሪ አምላክ ጋር ከይቅርባይ አምላክ ጋር ህብረት ማድረግ መታደል ነው ተባረኩ ይወጣችሁ ያላችሁ ጌታ ዛሬ ይገናኛችኋል ኑ ኑ ምንም ያሳፍር ነገር የለም ምንም ያስፈራ የለም ወደ መልካም አምላክ ወደ እግዚአብሔር ወደ ሩሩህ አምላክ ወደ እግዚአብሔር ነው የምንመጣው ተባረኩ ይወጣችሁ ያላችሁ ተባረኩ ተባረኩ ሌሎች ካላችሁ ፈጠን ብላችሁ ነው የሌሎችን ጊዜ አንወሰድ መታደል ነው ይሄ ለምንን ማድረግ የሚገባን ነገር ነው እኔ መጠየቅ የለብኝም እንደው እናንተ ፈልጋችሁ ማድረግ ያለባችሁ ነገር ነው ስለዚህ ወደ ውጭ እንድትወጡ ጠይቃቸዋለሁ ጌታ ኢየሱስን መቀበል የምትፈልጉ እግዚአብሔር ምህረትና ቸርነት በኢየሱስ ክርስቶስ በኩል እንዲደርሰኝ እፈልጋለሁ ከዚህ መልካም አምላክ ጋር መገናኘት እፈልጋለሁ ዛሬ የኔ ቀን ነው የምትሉ ሄ ቀን አያምልጣችሁ የመዳን ቀናችሁ ነው ዛሬ የመዳን ቀናችሁ ነው ነፍሳችሁ የምትድንበት የምታመልጡበት ቀናችሁ ነው ስለዚህ ፈጠን ብላችሁ ውጡ ፈጠን ብላችሁ ውጡ ጌታ ይባርክ ወንድሜ ሌሎች ውጡ እናንተን ነው መጠብቀው ኑ ኑ ፈጠን ብላችሁ ነው ይህ ለእናንተ የመዳን ቀን ነው እግዚአብሔር ለእናንተ ያዘጋጀው መልካም ቀን ነው ሃሌሉያ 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 ይዛችኋቸው የመጣችኋቸው ሰዎች ካሉ አበረታቷቸው ይህን ውሳኔ ይወስኑ ወደዚህ ይምጡ ሃሌሉያ እዚህ የመጣችሁት በትክክል ከዚህ መልካም አምላክ ጋር ከዛሬ ጀምሮ ህብረት ልታደርጉ ወስናችሁ ከሆነ እንኳን ደስ አላችሁ እላችኋለሁ እንኳን ደስ አላችሁ እጆቻችንን አንሳና ወደ እግዚአብሔር እንጸልያለን እግዚአብሔር አምላክ ሆይ እናመሰግናለን እኔ ምለውን አብራችሁ ትላላችሁ እግዚአብሔር ሆይ መልካም ወደ ሆንከ ወደ አንተ መጥቻለሁ ዛሬ ኃጢአተኛውን እኔን ይቅር በለኝ መተላለፌን
دمسسلي لجي هادرغة تقبلي أنت ملكام أملاكنا كانترك إنو ريالو كزيبو هالاقن لكتلك ألغب اتشالو جيتا هوي يدنغيون لبكني أوتا يسقال لبست أي أديس المنفس بوست أنور سلتك أبل كنيا مسقنا ألو بلجي با يسوس كريسوس دم كهات أتي هلو سلانت أو أمسكنا ألو كبر لانتي هون با يسوس سم أمين كواندس سالاتشو كواندس سالاتشو